Gör, zaman kısa geldi, kamas geldi, kum başlar. Elim bir anı aldı, çekip yatıyorum. የግብር መሰናክል ሊሆን ይችላል ከህዝብ ጋር ህዝብንና መንግስት ሊያገናኝ ያቻለን ህገወጥ ነጋዴ ገበያውን አጥለቅልቆት የሚውል ህገወጥ ነጋዴ ህገወጥ ነጋዴን የሚከታተል አካል የለም ቅድም ሲናገርከው ቆይቻለሁ የሚመለከታቸው ንግዶችን ነው ይባላል ንግዶች እርግጠኛ ነኝ በዚህ ኩል ያያያቸው በዚህ ኩል ነው ያሉ ይሄን በቃ አሁን ከፍተኛው ችግር በህገወጥ ንግድ ነው አይስራዘርኩ ዝርዝር ቁጥሩ ይጥማያ Thank you.